ይህ የኢትዮጵያ ቴሌቪዥን ነው። ተናይስልን ክብራን ተመልካቾቻችን እንደምንውላችኋል 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደናንተ የሚደርሰው የአራት ማዘን ዜናችን ጀምሯል። አብራችሁን ልትቆዩ ባክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎች። የብሔራዊ ሰንደቅ ዓላማ ቀን ለ17ኛ ጊዜ በሀገር አቀፍ ደረጃ እየተከበረ ነው። በሶማሌ ክልል የአጀንዳ ማሰባሰብ የምክክር መድረክ መካሄድ ጀመረ። የአዲስ አበባ ከንቲባ አዳነች አቤቤ ከካሳንችስና አካባቢው በመልሶ ልማት ለተነሱ ዜጎች አገልግሎት የሚውል ትምህርት ቤትን የመሰረተ ድንጋይ አስቀመጡ። ከውጭ አራት የእስራኤል ወታደሮች በሂዝቦላ ሰው አልባ አውሮፕላን ተገደሉ የሚለውን ይዘናል። ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። ክቡራን ተመልካቾቻችን ዛሬ የብሔራዊ ሰንደቅ ዓላማ ቀን በመላው ሀገሪቱ እየተከበረ ነው የሚገኘው። ይህን የተመለከቱ ደግሞ ዘርዘር ያሉ መረጃዎችን ወደ እናንተ የምናቀርብ ይሆናል። ከዚህ ከዋናው ስቱዲዮ ከተዘጋጀላችሁ ዜናዎች በተጨማሪ በቀጥታ መስመራችን ላይ ተገኝተው ተጨማሪ መረጃዎችን የሚያደርሱ ባልደረቦች አሉ። ቶማስ ኃይሉና አቤል ሙሉጌታ በቀጥታ መስመራችን ላይ ፊት ለፊት እየተመለከትናቸው ነው። ወደ በኋላ እናገኛቸዋለን። በዛሬው የአራት ማዕዘን እወጃችን ደግሞ ከዚህ ከሰንደቅ ዓላማ ቀኑ በተጨማሪ ሌሎች ጉዳዮችን እንመለከታለን። ወደ ሶማሌ እንሻገርና የአጀንዳ ማሰባሰብ ሂደትን እንመለከታለን። እንዲሁም ወደ ሲዳማ ደግሞ ሄደን በሲዳማ ክልል የትምህርት ሂደትን የምትመለከቱ መረጃዎችም እንዲሁ የምናደርሳችሁ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የነፃነታችንና የሉዓላዊነታችን መገለጫ የሆነውን ሰንደቅ ዓላማ ክብር በመስጠት ከገጠሙን ፈተናዎች መላቀቅ ያስፈልጋል ሲሉ የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ተናገሩ። የፖለቲካ ልዩነቶችን ከስሜታዊነት በመራቅ በውይይት መፍታት እንደሚገባም 17ኛው የሰንደቅ ዓላማ ቀን በሕዝብ ተወካዮች ምክር ቤት በተከበረበት ወቅት ተገልጿል። ክቡራን ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ቶማስ ኃይሉ በቀጥታ መስመራችን ላይ ነው የሚገኘው። ቶማስ እንደምን ውለሃል? እንግዲህ ጀግኖች አባቶች ሉዓላዊነቷ ሳይደፈር ያቆዩትን ሀገር በምን መልኩ ማስቀጠል ይገባል ተባለ? በተለይ በመድረኩ ላይ አሁን እየገጠሙ ካሉ ሀገራዊ ተግዳሮቶች ጋር ተያይዞ እንዴት ነው በተለይ ለሰንደቅ ዓላማ ክብር መስጠትና ሀገራዊ ሉዓላዊነትን ማስጠበቅ ይገባል ከሚለው ጋር በተያያዘ ምን አይነት ሀሳቦች ተነሱ የሚለውን ጠቅላላ አድርገህ አድርሰን። አመሰግናለሁ አሸናፊ። ቀደም ሲል እንዳልከው የዘንድሮ የ17ኛው የሰንደቅ ዓላማ ቀን በተለይም ሀገራዊ አንድነት፣ ሉዓላዊነት እንዲሁም ሀገራዊ ከፍታን መሰረት አድርጎ ነው የተለያዩ መልእክቶች የተላለፉበት። በዚህ በህዝብ ተወካዮች ምክር ቤትም በተለያዩ መርሃ ግብሮች ነው በዛሬው ዕለት የተከበረው። ይህ የሰንደቅ ዓላማ ቀን በየአመቱ ሲከበር ታዲያ በተለይም በህዝቦችን መቀራረብ፣ የህዝቦችን አንድነት፣ ሀገራዊ ሉዓላዊነትን እንደሚያጠናክርም ታሳቢ ያደረገ ነው። በተለይም በተለያዩ ጊዜያት ኢትዮጵያ የገጠሟትን ፈተናዎች በዚሁ በአንድ የሰንደቅ ዓላማ ስር ጥላ ስር በመሆን ነው ለመመከት የቻሉት። ሀገራዊ የውስጥም የውጭ ወራሪዎችንም መመከት የቻሉት በዚሁ በዛሬው በዚህ በህዝብ ተወካዮች ምክር ቤት የሰንደቅ ዓላማ ቀን ሲከበር ታዲያ አዲሱ የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴም የተለያዩ መልእክቶችን አስተላልፈዋል። እሳቸው ያሉት ጀግኖች እናት አባቶቻችን
ኢትዮጵያን ለማስረከብ ኢትዮጵያን ለትውልድ ሲያስተላልፉ አንድ ሰንደቅ ዓላማን ይዘው ነው። በዚሁ ታዲያ የሰንደቅ ዓላማ በኢትዮጵያ ታሪክ ውስጥም ከፍተኛ ወይንም ደግሞ ረጅም ታሪክ ያለው እንደሆነም ገልጿል። ይህ ታዲያ የሀገር መንግስት ግንባታው ጋር ባንድም በሌላ መልኩ የሚተሳሰርም በታሪካዊ ሰንደቅ ዓላማ ነው ሲሉም ገልጿል። እንግዲህ ከዚህ ከሀገር መንግስቱ ግንባታና ሰንደቅ ዓላማ ጋር በተያያዘ ያነሱትን ሐሳብ ተከታትለን እንመለስ። ኢትዮጵያውያን የሀገራቸው ሉዓላዊነት እንዲከበር የህዝቦችን ነጻነትና ክብር ለማጽናት በሰንደቅ ዓላማቸውና ለሀገራቸው ፍቅር እና ክብር ሲሉ ባንድነት መስዋዕትነት ከፍለዋል። የኢትዮጵያ ሰንደቅ ዓላማ በትውልድ ቅብብሎሽ ለሉዓላዊነታችን የተከፈለና መስዋዕትነትና ህብረብራዊ አንድነታችን የሚያሳይ ምልክት ነው። እንግዲህ በሌላ በኩል ደግሞ ፕሬዝዳንቱ ካነሷቸው ነጥቦች መካከል አሁን ላይ ሀገራዊ የተለያዩ ተግዳሮቶች የተለያዩ ችግሮች እየገጠሙ እንደሆነ ገልጸዋል። በተለይ የሀገራዊ ችግሮች ወይንም ደግሞ የተለያዩ ግጭቶች መፈታትም ይገባቸዋል። ይህንን ደግሞ በሰለጠነ በውይይት በመግባባት እንዲሁም ደግሞ ብሔራዊ ጥቅሞቻችንን በማይጎዱ መልኩ መሆን አለበትም ብሏል። የዘንድሮ የሰንደቅ ዓላማ ቀን ታዲያ በተለይም እነዚህን ችግሮች በማሰብ እነዚህን ችግሮች በመፍታትም ጭምር ቁጭ ብሎ በመነጋገር ሰክኖ በመነጋገር መፍታት ይገባልም ነው ያሉት ፕሬዝዳንቱ። በአጠቃላይ ግን የሀገራዊ አንድነትን ከማጠናከር አኳያ ሰንደቅ ዓላማ ትልቅ ሚና ይጫወታል። ጀግኖች እናት አባቶቻችን ትልቅ ሀገርን አስረክበውናል። እንግዲህ የኢትዮጵያ ሰንደቅ ዓላማ ሲታሰብ አረንጓዴው ልምላሜን፣ ቢጫው ተስፋን፣ ሌላኛው ደግሞ ቀዩ ደግሞ መስዋዕትነትና ጀግንነትን፣ መደቡ ደግሞ የህዝቦችን እኩልነት አንድነት የሚገልጽ እንደሆነ ይታወቃል። እና ይህ ታዲያ ከኢትዮጵያ አልፎ በአፍሪካም የተለያዩ ሀገሮች ሰንደቅ ዓላማዎችን እስኪ እንዲሰይሙ ሁሉ ምክንያት ሆኗቸዋል ብለዋል። ስለዚህ ይህንን ታሳቢ በማድረግ አሁን እየገጠሙ ያሉ ችግሮችን መፍታት እንዲሁም ቁጭ ብሎ ተነጋግሮ መወያየትና ለእልባቶችም የተለያዩ ሀሳቦችን ማዋጣት ይገባል ብለዋል ፕሬዚዳንቱ። ይህን ጋር በተያያዘ ታዲያ እሳቸው የችግሮችን የመፍቻ ቁልፍ መንገዳችን ሰንደቅ ዓላማ ነው ሲሉም ገልጸዋል። ይህንን በተመለከተ ደግሞ ያስተላለፉት ሀሳብ አለ። ከኔ ጋር ግን በዚሁ እንለያያለን። ለ17ኛ ጊዜ የብሔራዊ ሰንደቅ ዓላማ ቀን በዓል ስናከብር የሚያጋጥሙንን የውስጥና የውጭ ፈተናዎች በተባበረ ክንድ በአንድነት ቆመን በአሸናፊነት መሻገር የኢትዮጵያዊነትን ሉዓላዊነትን ለማስከበር አብሮነታችን አንድነታችንን ለማጽናት የኢትዮጵያን ሁለንተና እድገትና ከፍታ ለማረጋገጥ ያለንን ቁርጠኝነት በሰንደቅ ዓላማችን ፊት ዳግም ቃላችን በማደስ ይሆናል። በማይነጥፈው የጀግንነት ተጋድሏችን የሰንደቅ ዓላማችን ክብር ከፍ እንዳለ ይቀጥላል ሲሉ የጠቅላይ ኢታማዦር ሹም አማካሪና የተኩስ አመራር ኃላፊ ሌተናር ጄኔራል አለምሸት ደግፌ ተናገሩ። ሰንደቅ ዓላማችን ለብሔራዊ አንድነታችን፣ ለሉዓላዊነታችንና ለኢትዮጵያ ከፍታ በሚል መሪ ቃል የሰንደቅ ዓላማ ቀን በመከላከያ ጠቅላይ መምሪያ ተከብሯል። በዕለቱ የጦር ኃይሎች ጠቅላይ ኢታማዦር ሹም አማካሪና የተኩስ አመራር ኃላፊ ሌተናር ጄኔራል አለምሸት ደግፌ፣ የሰራዊቱ ከፍተኛ አመራሮች፣ የሰራዊት አባላትና ሲቪል ሰራተኞች ተገኝተዋል። ሌተናር ጄኔራል አለምሸት ሰንደቅ ዓላማችን ለእኛ ኢትዮጵያውያን ዘመን በማይሽረው የመስዋዕትነት ውጤት የተገኘ የማንነታችን መለያ ነው ሲሉ ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ነው የሚገኘው። አቤል እንደምን ውለሃል? እስኪ በጠቅላይ መምሪያው የተከበረው የሰንደቅ ዓላማ ቀን ምን አንድምታ ነበረው? እየተላለፉ መልእክቶችስ ይዘታቸው ምን ይመስላል የሚለውን ደግሞ አድርሰን። አመሰግናለሁ አሸናፊ። ቀደም ብለህ እንዳነሳው እንግዲህ በዛሬው ዕለት የሰንደቅ ዓላማ ቀን በተለያዩ ቦታዎች ላይ የተከበረ ነው የሚገኘው። እንግዲህ ይህ ሰንደቅ ዓላማ ከፍተኛና ልዩ ትርጉም የሚኖረው ደግሞ ከማንም በላይ በሰራዊቱ ውስጥ ነው ማለት እንችላለን። እያንዳንዱ ሰራዊት ተልእኮውን ተቀብሎ ግዳጁንም ሲፈጽም በዱር በገደሉ እያለፈ ለሀገር አንድነት መስዋዕትነት እንዲሁም ሉዓላዊነት መከበር የሚከፍለውን መስዋዕትነት ይህንን ባንዲራ ወይም ደግሞ ይህንን የሀገር ሰንደቅ ዓላማ በቀኝ ክንዱ ላይ ይዞ እሱን ይዞ ነው የሚንቀሳቀሰውና ትልቅ ትርጉም የሚሰጠው ነው ማለት እንችላለን። የሀገር መከላከያ ሰራዊቱ በተለያዩ ቦታዎች ላይም ስራቸውን ሲጀምሩ ከምረቃ ወጥተው በዚህ ሰንደቅ ዓላማ ቃላቸውን ይዘው ቃል ገብተው የሚሰሩበት ነውና የሰንደቅ ዓላማ ቀንም ሲያከብሩ በዚህ ስሜት ነው ማለት ነው። እያንዳንዷን መስዋዕትነትም የሚከፍሉት በሀገር ሰንደቅ ዓላማ መነሻ አድርገው ነውና ይህንንም ታሳቢ አድርገው ለሚ
የሚሰሩት ለነዚህ ያገር መከላከያ ሰራዊት የኢትዮጵያ ሰንደቅ ዓላማ ልዩ ትርጉም አለው ማለት ይቻላል ማለት ነው። በዛሬውም ምለት እንግዲህ በጠቅላይ መምሪያው የተለያዩ የ ሰራዊቱ አመራሮች አባላትና ሲቪል ሰራተኞች በተገኙበት የሀገር ሰንደቅ ዓላማ ቀን እንደዚሁ ተከብሮ ውሏል ማለት ነው። እንግዲህ በዚህ በዓል ላይ የታደሙ አመራሮችም እንግዲህ በዚሁ ቀን የሰንደቅ ዓላማ ማለት ለመከላከያ ሰራዊቱ የመሰዋዕትነት የሚከፍልበት ልዩ ጀግንነቱንም የሚፈጽምበት የሞራል ስንቅ ነው የሚል ሐሳባቸውን እንደዚህ አንስተዋል ማለት ነው። የተለይም ሰንደቅ ዓላማ እንደ ሀገር ያለንን አንድነት አብሮነትንም ለመጠበቅ እንደዚሁ የሚያስችል የአንድነት ውል ማህተም ነው ማለት እንችላለንና ሰራዊቱ ደግሞ በዚሁ ስሜት ውስጥ ሆኖ ሀገሩና ህዝቡን ህገ መንግስቱንም ለመጠበቅ የሚከፍለው መሰዋዕትነት የሚታሰርበት ነው ማለት እንችላለን። ይህ ሰንደቅ ዓላማ ቀን በተለይም እያንዳንዷን የደም ጠብታ የሚከፍለው የሰራዊቱ አባላት ደግሞ ለመለዮና ለዚህ ሰንደቅ ዓላማ ባለው ክብር መሆኑን በወቅቱ የተገኙትና በዚሁም ላይ ንግግር ያደረጉት የጠቅላይ ኤታማዦር ሹም አማካሪውና የተኩስ አመራር ኃላፊው ሌትናል ጀነራል አለምሸት ደግፌ ተናግረዋል ማለት ነው። በተለያዩ ሂደቶች ውስጥ እያለፈ እዚህ የደረሰው ኢትዮጵያ ሰንደቅ ዓላማ ደግሞ የሀገርን ህልውና በማስጠበቅ ውስጥ ብዙ መስዋዕትነት የተከፈለበት ነውና የተለያዩ ቦታዎች ላይም ሰራዊቱ በዚህ ሰንደቅ ዓላማ እየተወከለ እዚህ ደርሷል ብለዋል። ከዛም ባለፈ በሀገር ውስጥ የተለያዩ ቦታዎች ላይ ደግሞ ሰላምን ለማደፍረስ የሚሰሩ የተለያዩ አካላት መኖራቸው እንደዚሁ ተነስቷልና ይህንንም እስከ መጨረሻው ድረስ ስርዓት ለማስያዝ ሰራዊቱ አሁንም በዚሁ ሁኔታ ውስጥ ሆኖ ኃላፊነቱን እየተወጣ ሀገርን እና ሉዓላዊነቷን ለማስጠበቅ እየሰራ መሆኑ እንደዚሁ ተነስቷል ማለት ነው። ስለዚህ የሚያጋጥሙ ችግሮችን ሁሉ በጥናት ለማለፍ የሚያስችለው የሀገር መከላከያ ሰራዊት ይህ ባንዲራ ወይም ደግሞ ሰንደቅ ዓላማ እንደሆነ በመድረኩ ላይ ተነስቷል ማለት ነው። እንግዲህ በዛው ቦታ ላይ የተለያዩ ጀግንነቶች የተፈጸሙበት አጋጣሚዎችም የነበሩበት እንደሆነ እንደዚሁ የሰራዊቱ አመራር በተለያዩ የስነ ጽሁፍ መልኮች ለባንዲራ ያላቸውን ክብርና ለሀገር ያላቸውን ፍቅር ሲገልጹበት የነበረ ነው። ስለዚህም በቀጣይም እነዚህ የባንዲራ ፍቅርና በተለይም የሀገር ፍቅርን የሚያስከብሩ ሰራዊቶች በዚሁ ጽናት ውስጥ ሆነው እንዲቀጥሉ በድጋሜ ቃላቸውን ያደሱበትም አጋጣሚ ሆኖ አልፏል ማለት እንችላለን። አሸናፊ አቤል፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። እንቀጥላለን። ክቡራን ተመልካቾቻችን፣ ሰንደቅ ዓላማ የሀገራዊ የሉዓላዊነት አስተሳሰብ ምልክት ነው፣ አሰባሳቢ ምልክት ነው ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ተናገሩ። 17ኛው የሰንደቅ ዓላማ ቀን የብልጽግና ፓርቲ አመራሮችና ሰራተኞች በተለያዩ ዝግጅቶች አክብረውታል። ሰንደቅ ዓላማ የብሔራዊ አንድነት መገለጫ፣ የአንድ ሀገር ዜጎች የሀገር ፍቅርና ብሔራዊ ስሜት የሚገለጽበት መሆኑን አቶ አደም ፋራህ ተናግረዋል። የኢትዮጵያ ሰንደቅ ዓላማ የፍትህ፣ የአንድነት፣ የእኩልነትና ለሀገር ሉዓላዊነት የሚከፈል የአርበኝነትና የህብረ ብሔራዊ አንድነት መገለጫ ምልክት ስለመሆኑም አቶ አደም ፋራህ ተናግረዋል። ብሔራዊ ሰንደቅ ዓላማ የአንድን ሀገር ታሪክ፣ ባህል፣ አብሮነትና የወደፊት ተስፋ የሚያንጸባርቅ ወሳኝ አሰባሳዊ ምልክት ነው። ሰንደቅ ዓላማችን የፍትህ፣ የእኩልነት፣ የነጻነት፣ የአንድነት፣ የእድገት እና የተስፋ እንዲሁም ለሉዓላዊነት፣ ለጋራ ብልጽግናና ለኢትዮጵያ ከፍታ ለሚከፈለው መስዋዕትነትና አርበኝነት ምልክት ነው። ለሰንደቅ ዓላማ ተገቢውን ክብር መስጠት ማለትም የሀገርን ሉዓላዊነት፣ አንድነት ለማስጠበቅ ውድ ዋጋ ለከፈሉና ለሚከፍሉ የሀገር መከላከያ ሰራዊትና ሌሎች የጸጥታ አካላት እንዲሁም ቀደምት ጀግኖች አርበኞችን ማክበር እንደሆነም ተናግረዋል። ብሔራዊ ሰንደቅ ዓላማችንን በሚገባ ማክበር ማለት ለኢትዮጵያ ነጻነት ውድ ሕይወታቸውን ለከፈሉ ጀግኖች አርበኞች ተገቢውን ክብር መስጠት ማለት ነው። ለሰንደቅ ዓላማችን ተገቢውን ክብር መስጠት ማለት የሀገራችንን ዳር ድንበር ለማስከበር እና የሕዝቡን ሰላምና ደህንነት ለማስጠበቅ መስዋዕትነት ለሚከፍሉ ለጀግናው የሀገር መከላከያ ሰራዊት፣ ለፖሊስ እና ለሌሎች የጸጥታና ደህንነት ኃይሎች ተገቢውን ክብር መስጠት ማለት ነው። ለሰንደቅ ዓላማችን ተገቢውን ክብር መስጠት ማለት የሀገራችንን ሰንደቅ ዓላማ በዓለም አደባባይ ከፍ ብሎ እንዲውለበለብ ላደረጉ ጀግኖች ኢትዮጵያውያን ተገቢውን ክብር መስጠት ማለት ነው። የአራት ማዕዘን ዜናችን እንደቀጠለ ነው። ከአፍታ ቆይታ በኋላ ስንመለስ ደራሲ አዲስ አለማየሁን የተመለከተ መረጃ ነው።
ክብራን ተመልካቾቻችን ቀደም ሲል የተመለከትነው የናይል ተፋሰስን የተመለከተ መረጃ ነው ድራሲ አዲስ አለማየሁን የተመለከተው መረጃ እንዲሁ ካፍታ ቆይታ በኋላ የሚቀርብ ይሆናል ቀደም ሲል በመስል የተመለከትነው ግን የናይል ተፋሰስን የተመለከተውን መረጃ ነው የሚሆነው እሱንም ወደ በኋላ የምንመለከተው ይሆናል በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ ቀጣዩ የህይወቱን እርምጃ ለመውሰድ የሚመኙአቸውን አዳዲስ ተሞክሮችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩ ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን ኢንዱስትሪው እንዲስፋፋ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበረከቶች ይስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነ 115 አመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ። የአራት ማዘን ዜናችን እንደቀጠለ ነው ክብራን ተመልካቾቻችን የሰንደቅ ዓላማ ዜናዎቻችንን የተመለከቱን ወደ በኋላ እንመለስባችኋለን። ወደ ሌላኛው ዜናችን አልፈናል። በሲዳማ ክልል የትምህርት ጥራትን ለማስጠበቅ በቅድመ መደበኛ ትምህርት ላይ በትኩረት እየተሰራ መሆኑን የክልሉ ትምህርት ቢሮ አስታወቀ። በክልሉ የተከናወነ በሚገኘው የትምህርት አድሶ መራግብር በሁሉም አካባቢዎች ደረጃቸውን የተበቁ የቅድመ መደበኛ ትምህርት ቤቶች እየተገነቡ መሆናቸውን ማሳውቋል። ለመራግብሩ ስኬት የግልና የመንግስት ተቋማት እንዲሁም ግለሰቦች በስፋት እየተሳተፉ ነው ያለው ቢሮው እስካሁን በክልሉ በተከናወነው የትምህርት ቤቶች ግንባታ በርካታ የክልሉ አካባቢዎች ትምህርት ቤቶችን እንደተሰራ ገልጿል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን እንግዳሉን እንግዳችን የሲዳማ ክልል ምክትል ርዕሰ መስተዳድርና የክልሉ ትምህርት ቢሮ ኃላፊ ናቸው። ጤና ይስጥልን እንግዳችን እንደምን ዋላችሁ? እስኪ በክልሉ የተጀመረው የትምህርት አድሶ መራግብር ባለመኖሩ እስከዛሬ ድረስ ባለመኖሩ ምን አይነት ችግሮች ነበሩ? አሁን ደግሞ ምንስ ውጤት አመጣ የሚለው እንደምን እንገሩን። ጤና ይስጥልኝ አመሰግናለሁ። ሲዳማ ክልል የትምህርት አድሶ ፕሮግራም በዋናነት ፈርጀ ብዙ የሆኑ የትምህርት ችግሮችን መፍታትን ታሳቢ አድርጎ የተዘጋጀ ክልላዊ ፕሮግራም ነው። ፕሮግራሙ እንግዲህ በክልል ውስጥ ያሉ በርካታ የትምህርት ችግሮችን ማለትም ከግባት ጋር የተያያዙ የትምህርት ቤቶችን ሁኔታ ከማስተካከል ጋር የተያያዙ እና ሌሎችም የሂደት ችግሮችን ደረጃ በደረጃ መላውን ህብረተሰብ በማሳተፍ ለመፍታት ታስቦ የተዘጋጀ ፕሮግራም ነው። እንግዲህ በፕሮግራሙ ከታች መሰረትን ማስተካከል አለብን ብለን እየሰራን ያለነው የቅድመ መደበኛ ትምህርት ቤቶች ግንባታ አለ። ሌሎች ስራዎችም አሉ። አሁን በስራ ላይ ያሉ ትምህርት ቤቶች ቅድመ መደበኛም አንደኛ ደረጃም ሁለተኛ ደረጃም ላይ ያሉ ትምህርት ቤቶች ለመማር ማስተማር ምቹ ያልሆኑ እና በጣም ከደረጃ በታች የሆኑ የወረዱ ትምህርት ቤቶች ናቸው። እነዚህን ትምህርት ቤቶችን ማስተካከል አንደኛው እና ዋነኛው የትምህርት ታድሶ ፕሮግራም ስራችን ነው ብለን ነው እየሰራን ያለ ነው። እንግዲህ ከዚህ አንጻር በሁሉም ወረዳዎች ያሉ ትምህርት ቤቶች ለደረጃ ቢቁ እንዲሆኑ የዲሳት ስራዎች እየተሰሩ ናቸው። ከ2015 ዓ.ም ጀምሮ በአሁኑ ጊዜ በርካታ
ትምርት ቤቶች ታድሰው ለደረጃ ለመማር ማስተማር ምቹ እንደሆኑ ለህፃናት መማሪያና መዋያነት ቢቁ እንደሆኑ የማድረግ ስራ ተሰርቷል። ይህንን ስናደርግ እንግዲህ መላውን ህብረተሰብ በማሳተፍ ነው። ህብረተሰቡ እንዲሳተፍና ሀብትም የሚሰበሰብበት ሁኔታ ለማመቻቸት የስዳማ ትምርት ታድሶ ፕሮግራም ፈንድ አቋቁመናል። ይሄ በህግ የተቋቋመ ፈንድ ነው። እንግዲህ በዚህ ቋት ሁሉም የህብረተሰብ ክፍል የሚያዋጣውን እዛ እየሰበሰብን ትምርት ቤቶችን ያደስንና አዳዲሶችንም የገነባን ለመሄድ ነው። ቅድዘን እየሰራን ያለ ነው። ከቅድማ አንደኛ አንጻር እንግዲህ ቅድማ አንደኛ ትምርት ቤቶች በክልሉ ኦ በሚባለው ያው ከአንደኛ ደረጃ ትምርት ቤት ጋር ታይዞ ያሉ ከ1300 በላይ አሉ። እነዚህ እንግዲህ ለደረጃ ብቁ የሆኑ አይደሉም። ይህንን ችግር መፍታት አለብን ብለን በዚህ በሲዳማ የትምህርት አድሶ ፕሮግራማችን አዳዲስና ሞዴል የሆኑ ትምህርት ቤቶችን ግንባታ ጀምረናል። ይሄ ባላብቶች ራሳቸውን ችለው የገነቡ ሌሎችም ራሳቸውን ችለው ለመገንባት የማይችሉ ገንዘብ ያዋጡ ስራው በስፋት ነው የተሰራ ያለውና እስካሁን ባለው ወደ 74 ትምህርት ቤቶች ደረጃቸውን የጠበቁ ምቹና ብቁ የሆኑ ትምህርት ቤቶች ተገንብተዋል። ከዚህ በተጨማሪ የትምህርት ቤቶችን እድሳት ስራ መላው ህብረተሰብ እንዲሰራ ነው ይሄንን እየሰጠ ነው። ከዚህ አንጻር መላው ህብረተሰባችን በየቀበሌው ያሉት ትምህርት ቤቶችን የማደስ ስራ በስፋት ነው እየሰራ ያለውና በአሁኑ ጊዜ በክልላችን የትምህርት ቤቶች ገጽታ እየተቀየረ ነው። የጀማመርናቸው እነዚህ ሞዴል ትምህርት ቤቶችም አርአያ ሊሆኑ በሚችሉ መልኩ ጥሩ ትምህርት ቤት ማለት ምን አይነት ነው የሚለውን የሚያሳዩ ናቸው። እነዚህ በአንደኛ በቅድማ አንደኛ ደረጃ የጀመርነውና ይሄ እንግዲህ መሰረትን የማስተካከል ስራችን አካል ነው። መሰረትን እናስተካክል ስንል በቅድማ አንደኛ የምንሰራው ስራ አንዱ ነው። ሌላው ደግሞ ተማሪዎች ወደፊት ተደው ከፍ ሲሉ ውጤታማ እንዲሆኑ ለማድረግ በታችኞቹ ክፍሎች በተለይም በአንደኛ ደረጃ የምንሰራው ስራ አለ። አንድ ስራ ትልቅ ለወደፊት በጣም ይጠቅመናል ብለን የጀመርነው ክልሉ በፕሮጀክት መልኩ እየሰራ ያለው የተማሪዎችን የንባብ ክህሎት የማሳደግ ስራ ነው። እነዚህ ስራዎች ተደምረው እንግዲህ የትምህርት ስራ ሁላችንም እንደምንገነዘበው በአንድ ቀን ተዘርቶ ወይንም በአንድ አመት ተዘርቶ የሚታጨድ አይነት አይደለም። ለትውልድ የሚሰራ ስራ ስለሆነ ከታች ጀምረን የምንሰራው ስራ እያደጉ ሲሄዱ ልጆቻችን ውጤታማና ብቁ እንደሆኑ የሚያደርግ ነው። ከቅድመ አንደኛ አንጻርም በሁሉም ደረጃዎችም እየሰራናቸው ያሉ ስራዎች እነዚህን ይመስላሉ። በየደረጃው ተማሪዎችን እያበቃን የማሳደጉ ስራ እንደተጠበቀ ሆኖ በየደረሱበት ደረጃ የምንሰራውን ከታችም ከትኩተን በአግባቡ የማሳደጉን ስራ በዚህ መልኩ ይዘን እየሰራን ነው ያለ ነው። በዚህም እንግዲህ ውጤት እያገኘን ነው። አንደኛውና ትልቁ ብለን የምንወስደው የትምህርት ቤቶቻችን ገጽታ በአሁኑ ሰዓት እየተቀየረ ነው ያለው። የተማሪዎችም ትኩረት በጣም ጥሩ እየሆነ ነው ያለው። ሁሉንም ለውጦች በአንድ ጊዜ ማግኘት ከባድ ሊሆን ይችላል። ስራዎች አሉ። የተጀመሩ ስራዎችን እንግዲህ ማጠናከር ደግሞ መሰረታዊ ጉዳይ ነው። ከጊዜ ወደ ጊዜ ያሉ ለውጦችን ቀደም ሲል አንስተውልን ነበረ። ከዚህ በኋላም እንግዲህ ያሉ ስራዎች ተጠናክሮ መቀጠል ከተቻለ የተለያዩ ለውጦች ይመጣሉ ብለን እናስባለን። ከጊዜ አንጻር ነው አቶ በየነ በራሳ የሲዳማ ክልል ምክትል ርዕሰ መስተዳደርና የክልሉ ትምህርት ቢሮ ኃላፊ ለሰጡን ማብራሪያ ከልብ ነው የምናመሰግነው። ክቡራን ተመልካቾቻችን፣ ከዚሁ ከትምህርት ጉዳይ ሳንወጣ ከንቲባ አዳነች አቤቤ ከካሳንችስና አካባቢው በመልሶ ልማት ለተነሱ ዜጎች አገልግሎት የሚውል ትምህርት ቤትን የመሰረተ ድንጋይ አስቀምጠዋል። ይህን ጉዳይ ደግሞ የተመለከተው ሪፖርተራችን ተስፋዬ ለመይሳ ነው። ከካሳንችስና አካባቢው በመልሶ ማልማት የተነሱ ነዋሪዎች በአቃቂ ቃሊቲ ክፍለ ከተማ በምትኩ የተሰጣቸው የጋራ መኖሪያ ቤት ውስጥ እየገቡ ይገኛሉ። ነዋሪዎቹ ከዚህ ቀደም ይኖሩበት የነበረው አካባቢ ለኑሮ ምቹ ያልሆነ ጽዳትም ያልነበረው እንደነበር ይናገራሉ። እሳት ቢነሳ እሳት አደጋ መጥቶ ሊያስጥለን አይችልም። ሰው ቢታመም አምቡላንስ ገብቶ ሊያነሳ አይችልም። ከሁሉ በላይ ደግሞ የጤና ችግር፣ የሽታ ችግር፣ በሽንት ቤት ተረማምዶ የመሄድ ችግር ነበረ። የመጀመሪያ ቀን ነው የተነሳሁት። የመጀመሪያ ቀን ስነሳ መንግስት መኪና ሰጥቶ ነው የተነሳ ነው እቃችንን የሚጭንልን። እዚህም ስንመጣ ደግሞ በመንግስት የሚያወርድልን በአካባቢው እንትን ነው የገጠመ። ያ ፋሲሊቲ ደስ ብሎናል። ያለበት ቦታ ትንሽ መስኮት ምናምን ስለሌለው ጨለማ ቦታ፣ አሁን ከጨለማ ወደ ብርሃን መጥቻለሁ እና አመሰግናለሁ። ከካሳንችስ
كبهار دار هوتيل في اللفت ከዛኔ መጣናው እዚ አሪፍ ቦታ ደርሶና በጣም ደስ ይላል ኗሪዎቹን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ጎብኝተዋል በጉብኝታቸውም ለአካባቢው ማህበረሰብ አገልግሎት የሚሰጥ ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ቤት ግንባታ የመሰረተ ድንጋይ ኑሯል ነዋሪዎቹ ለከተማቸው ላደረጉት ትብብር ከንቲባ ዳነች ምስጋና አቀርበዋል የከተማቸው ልማት ደግፋችሁ የልማት ሐዋርያ ሆናችሁ ስላየኋችሁ እጅግ በጣም ደስ ብሎኛል በእውነት ይሄ ትልቅ አርአያነት ነው ትልቅ አርአያነት ሀገራችንን የሚጠቅመው ይሄ ነው መነጋገር መግባባት የሚጠቅመንን በጋራ መወሰን ያንን በጋራ ወሰነውን ደሞ በጋራ መተግበር ከተማችን መለወጥ አለባት አንደኛ ለኑሮ አይመችም ለእናንተ በግል ኑሮአችሁ አይመችም ሁለተኛ ለከተማችን አጠቃላይ ንጹህ ጽዱ ከተማ ለመመስረት የሚያመች አይደለም የትምርት ቤቱ ግንባታ በሁለት ወራት ውስጥ ይጠናቀቃል ያሉት ከንቲባ ዳነች በኮሪደር ልማት የተነሱ ነዋሪዎችን ፍላጎት ለማሟላት ከተማ አስተዳደሩ እየሰራ እንደሚገኝ አመላክቷል አሁን ባዘጋጀናቸው ሼዶች ውስጥ ሲማሩ ይቆያሉ እጅግ በጣም አጭር ጊዜ እጅግ በጣም በሚገርማቸው ሰዓት እነኚህን አሁን ያስጀመርናቸውን ትምርት ቤቶች ሁለተኛ መድኃኒት ቤቶች ፋርማሲዎች ሱቆች እዚህ ጋር እንዲኖሩ ማድረግ ነው ንግድ ያስፈልጋል የሥራ ዕድል መፍጠር አለብን ብለን የሥራ ዕድል እዛ አካባቢ ላይ ነበሩ ወደዚህ መጥቷሉ እናንተም ደግሞ ዘም የተለየ ሥራ ማትሰሩም ቢሆኑ ለዚህ ማህበረሰብ ሱቆች የተለያዩ አገልግሎቶች ያስፈልጋሉ ቦታውን እናመቻቻለን ስሩ አሁንም እናያቸው መሰረተ ልማቶች የመንገድ ወይውሃ የመብራት የመሳሰሉትን በጥሩ ሁኔታ እንደተሰሩ አቃለሁኝ ከዛ ውጪ መንገዶቹን ከዚህ በላይ እናስተካክላቸዋለን እየሰራን ምቾና አድርጋለን አውቶቡስ በተለመደው ቦታ ሳይሆን ወደ መንደሩ መግባት የሚችልበትን ስራ እየሰራን ይሄ ግዴታችን ነው የራት ማዘን ዜናችን እንደቀጠለ ነው በሶማሌ ክልል ያጀንዳ ማሰባሰብ የምክክር መድረክ መካሄድ ጀምሯል ያጀንዳ ማሰባሰብ የምክክር ሂደቱ መካሄድ የጀመረው በጅግጅጋ በጎዴና ዶሎአዶ ከተሞች ነው የምክክር መድረኩን በይፋ ያስጀመሩት የኢትዮጵያ ሀገራዊ ምክክር ኮሚሽነር መላኩ ወልደ ማርያም ኢትዮጵያ አኩሪና አክሳሪ ታሪኮቿን ያሳለፈች መሆኗን ተናግረዋል ያሳለፍናቸው ጊዜያት የሐሳብ ልዩነቶችን በንግግርና በሰላማዊ መንገድ የመፍታት ባላችን ደካማ መሆኑ ጦርነትና ግጭቶች ዋጋ ማስከፈላቸውንም ተናግረዋል ሀገራዊ ምክክሩ መሰረታዊ ሀገራዊ ጉዳዮች መግባባትን ለመፍጠር መሰረት ይጥላልን ብለዋል በመከከሩም 2000 የማህበረሰብ ወኪሎችና ከ1000 በላይ ባለድርሻ አካላት በድምሩ ከ3000 በላይ ተወካዮች ይሳተፉበታል ያጀንዳ ማሰባሰብ ሂደቱ በሁለት ምራፍና በሶስት ማከላት የሚከናወን ነው ከዚህ ጉዳይ ጋር በተያዘ ባልደረባችን ሰለሞን አበጋዝ ተጨማሪ መረጃ ሊያደርሰን ከስፍራው በቀጥታ መስመራችን ላይ ነው የሚገኘው ተናስተልን ሰለሞን እንደምንላhall በሶማሌ ክልል ዛሬ የተጀመረው ያጀንዳ ማሰባሰብ የምክክር መድረክ ከዚህ ቀደም ከተከናወኑት ምን የተለየ ነገር ይዞ መጥቷል ተሳታፊዎችስ ምን አይነት ሐሳቦችን አነሱ የሚለውን ጠቅላላ አድርጋ አድርሰን መልካም አሸናፊ እንግዲህ ያው አንተም ቀደም ብለህ ባጭር ዜናው ለተመልካቾቻችን እንዳደረስከው የሀገራዊ ምክክር ኮሚሽን በጅጅጋ እንዲሁም በጎዴና በዶሎ አዶ ሶስት ማዕከላት በሶስት ከተሞች የሶማሌ ክልልን የአጀንዳ ማሰባሰብ የምክክር ምዕራፍ በዛሬው ዕለት ጀምሯል እስከ ጥቅምት 12 ድረስ የሚቆይ ነው የሚሆነው ቀደም ብለን እንደምናቀው አሁንም እየተካሄደ ያለው የአጀንዳ ማሰባሰብ የምክክር ምዕራፍ በአጠቃላይ ግንቦት 21 2016 ዓ.ም ተመረጠ በአዲስ አበባ ደረጃ ተጀምሮ በስድስት ክልሎች አፋር ጋምቤላ ቤንሻንጉል ጉምዝ ሲዳማ ሐረሪ እንዲሁም ደግሞ ማዕከላዊ ኢትዮጵያ ሲካሄድ ቆይቷል ዛሬ ደግሞ የተጀመረው የሶማሌ ክልል ሰባተኛው
ክልል ነው ማለት እንችላለን። ቀሪ 3 ክልሎች አሉ፣ ያማራና የትግራይ ክልልን ሳንጨምር ማለት ነው። ዛሬ እንግዲህ በሶማሌ ክልል ላይ ተጀመረው ያጀንዳ ማሰባሰብ የመከክር ምዕራፍ ከሌሎቹ ክልሎች ለየት የሚያደርገው አንዱ እንደምናቀው የሶማሌ ክልል በቆዳ ስፋቱ በጣም ሰፊ ነው። ከዚህ አንጻር ተደራሽ ለማድረግ 3 ከተሞች ተመርጠው የህዝብ ተወካዮች ያሉበት ባለድርሻ አካላት ያሉበት የመከክር መድረክ ነው የተጀመረው። በዚያ ምክንያት ነው ከሌሎቹ ክልሎች ላይ ከተማ አስተዳደሮች ላይ አንድ ማዕከል ተቋቁሞ በአንድ ላይ ተገናኝተው ነበረ መከክሩን ሲያደርጉ የነበረው። ነገር ግን የሶማሌ ክልል ሰፊ የቆዳ ስፋት ያለው በመሆኑ እነዚህ 3 ከተሞችና 3 ማዕከላቶች እንዲሁም በሁለት ምዕራፍም ነው የተካፈለው። እስከዛሬ ሌሎች ክልሎች ላይ በአንድ ምዕራፍ እስከ መጨረሻው ድረስ ነበር ውይይት የሚያደርጉት። ዛሬ የተጀመረው የሀገራዊ ምክክር የአጀንዳ ማሰባሰብ በሶማሌ ክልል 3 ከተሞች ላይ ጅጅጋ ከተማ እኛ የምንገኝበት ላይ ወደ 1000 የሚሆኑ የተለያዩ ማህበረሰብ ክፍሎችን የወከሉ ተወካይ ተሳታፊዎች የተሳተፉ ይገኛሉ። በጎዴ ደግሞ ወደ 650፣ በዶሎ አዶ ደግሞ ወደ 350፣ በአጠቃላይ ወደ 2000 የሚሆኑ የማህበረሰብ ክፍሎች ተወካዮች ውይይት እያደረጉ ነው የሚገኙት። እስከ ሮብ ድረስ በተናጠል ውይይታቸውን አድርገው ከሮብ በኋላ ደግሞ በጋራ 1000 ተጨማሪ የባለድርሻ አካላት የሚሳተፉበት እነዚህ በተለያዩ 3 ማዕከላት ውይይት ሲያደርጉ የቆዩ የተለያዩ ማህበረሰብ ክፍሎች ተወካዮችም አንድ የጋራ መድረክ ይኖራቸውና እስከ ጥቅምት 12 ድረስ ውይይት አድርገው ወኪሎቻቸውን የሚበርጡበት አጀንዳዎቻቸውን ደግሞ ለሀገራዊ ምክክር ኮሚሽን የሚያስረክቡበትና በአጠቃላይ በሀገር አቀፍ ውይይት የሚያደርጉ ተወካዮችንም የሚመርጡበት ነው የሚሆነው። ተሳታፊዎችን ማናገር ችለናል። እንግዲህ ተሳታፊዎች እንዳሉት ከሆነ የሀገራዊ ምክክር ኮሚሽን የያዘው አጀንዳ ዋናው መሰረታዊ በሆኑ ሀገራዊ መግባባት እንዲፈጠርበት ነው። የወከሉንን ማህበረሰብ ጥያቄዎች ይዘን በአግባቡ ውይይት እናደርግባቸዋለን። የሰለጠነ ዲሞክራሲያዊ መንገድ ባለው መንገድ ውይይት እናደርጋለን የሚል ሀሳባቸውን የሰጡን። ከዚያ ባለፈ ደግሞ ኢትዮጵያ ያለፈችበት መንገድ ቅድም በዜናው ላይ አንተም ሲጠቅሰው እንደነበረው ሀገራዊ ምክክር ኮሚሽን ኮሚሽነሩ መላኩ ወልደማርያም ሲጠቅሱት እንደነበረው የነበሩ አኩሪ እንዲሁም ደግሞ አክሳሪ የነበሩ ታሪኮችን ለመቋጨት ዋናው በውይይት ችግሮችን በንግግር መፍታት ነውና ሀገራዊ በሆኑ ጉዳዮች ላይ ለመግባባት የሚያስችሉ ውይይቶችን እናደርጋለን የሚሉ ሀሳቦች ተጠቅሰዋል። በአጠቃላይ ግን ሶማሌ ላይ ያለው የአጀንዳ ማሰባሰብ የምክክር መድረክ ለቀናቶች ቀጥሎ በቀጣይ ደግሞ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያና ኦሮሚያ ክልል ላይ ይደረጋሉ። የአማራ ክልልና የትግራይ ክልል ላይ ያለው ሁኔታ አስቻይ ሁኔታዎች ሲፈጠሩ ደግሞ ምክክር ኮሚሽኑ ወደ እነሱ እንደሚዘልቅም የተገለጸበት ነው ማለት እንችላለን። አሸናፊ ሰለሞን፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። እንቀጥላለን። ክቡራን ተመልካቾቻችን፣ የናይል ወንዝ የትብብር ማዕቀፍ ወደ ትግበራ መግባት በኢፍትሐዊ የአባይን ውሃ ለመቆጣጠር ያለሙ አካሄዶችን የሚቀይር መሆኑን የውሃና ኢነርጂ ሚኒስቴር አስታወቀም። የናይል ወንዝ የትብብር ማዕቀፍ ስምምነት ከጥቅምት 3 ቀን 2017 ዓ.ም ጀምሮ ወደ ተፈጻሚነት መግባቱን ተከትሎ የውሃና ኢነርጂ ሚኒስትሩ መግለጫ ሰጥተዋል። በመግለጫቸውም የአባይ ተፋሰስ የትብብር ማዕቀፍ ወደ ትግበራ እንዲገባ ኢትዮጵያ የመሪነት ሚና ስትጫወት መቆየቷን ተናግረዋል። ኢትዮጵያ በናይል ተፋሰስ ሀገራት መካከል ፍትሐዊና ምክንያታዊ የሀብት አጠቃቀም እንዲተገበር ስትታገል መቆየቷንም አስታውሰዋል። ይህ የናይል ወንዝ ተፋሰስ ትብብር ማዕቀፍ ግብፅና ሱዳን የያዙትን እነሱን ብቻ ጠቃሚ የሚያደርግ ሕግ የሚያፈርስ መሆኑንም ሚኒስትሩ ተናግረዋል። የዚህኛውን የናይል ወንዝ ተፋሰስ ትብብር ማዕቀፍ ስናወራ ከትርጉሙ ጀምረን ምን ምን እንዳለው አይተን እኛን ደግሞ ምንድን ነው የምጠቅመን በተለይ ለኢትዮጵያ ምንድን ነው ብለን ብናይ በተለይ በታችኛው የአባይ ወንዝ ተፋሰስ ያሉ ወንድሞቻችን ግብፅና ሱዳን ነባር ህጎች እነሱን ብቻ ተጠቃሚ የሚያደርግ በማድረግ ከላይ ያለን በተለይ ኢትዮጵያ 85% በላይ አባይ ለናይል ኮንትሪቡት እያደረገች ምንም ሳትጠቀም ወይ እንዳትጠቀም ሲደረግ የነበረውን ስርዓት በትልቁ ቀይሮ እኛም የመጠቀም መብት ሌሎቹ መጠቀም እንዲችሉ ለእኛ ትልቁን ድርሻ ያበረክታል። በተለይ ለኢትዮጵያውያን ስንነበረው እኛ እኩል እና በፍትሐዊነት የመጠቀም መብት እኛ የምናወራው እኩል ውሃ መጠቀም ሳይሆን የመብቱን እኩልነት ነው የምናየው። ከዛ በኋላ ኮንትሪቡት ባረግነው ልክ ደግሞ መጠቀም ያስፈልገናል። ስለዚህ በጣም ትልቅ ውሃ መጠን ወደ ናይል ይፈሳል። በዛው ልክ ለመብራት ሃይድሮ ፓወር ማለት ነው፣ ለመስኖ፣ ለመጠጥ ውሃ፣ ለማንኛውም ስራዎች ለመጠቀም ከፍተኛ እድል ሰጥቶናል። በዚሁም ኢትዮጵያውያን ልንኮራበት ይገባል። በቀጣይም የትብብር ስምምነቱን ያልፈረሙ የተፋሰሱ ሀገሮች ስምምነቱን በመፈረም ለመጪው ትውልድ የተሻለ ዓለም ለመፍጠር በጋራ መስራት ወሳኝ መሆኑንም ሚኒስትሩ ገልጸዋል። እንደ ሪፖርተራችን አዝመራው ሞሴ ዘገባ ኢትዮጵያ በቀጣይ ለሚቋቋመው የአባይ ወንዝ ኮሚሽን ውጤታማነት ድጋፏን አጠናክራ እንደምትቀጥልም አረጋግጠዋል። ይሄ ማዕቀፍ ለእኛ ዛሬ ትልቅ ስኬት ነው። ባሳካነው ልክ ቅሬታ ያላቸው የሚመስሉ የታችኛው ሀገሮች ወገኖቻችን ደግሞ አሉ።
የዚህ ማቀፍ ዋና አላማ ማንም ለመጉዳት አይደለም እኛም መጠቀም እነሱ መጠቀም መብታቸው ነው ትልቁ ነገር በትብብር በጋራ ማልማት በጋራ ማደግ በመተጋገዝ የተፋሰሱን ሀገራት ዜጎች እኩል ተጠቃሚ ማድረግ ማስቻል መሆኑን በዚህ አጋጣሚ ማስገንዘብ ይወዳለሁ ማለት ይችላልው በቀጣይ የምንሰራቸው አንዱና ትልቁ ስራችን የዚህ ማቀፍ ከትላንት ጀምሮ ህግ መሆን የሚያግዘን የአባይ ወንዝ ኮሚሽን ወይም ደግሞ ናይል ሪቨር ቤዚን ኮሚሽን ምስረታን ያግዛል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናሰማችሁ። የብሔራዊ ሰንደቅ ዓላማ ቀን ለ17ኛ ጊዜ በአገር አቀፍ ደረጃ እየተከበረ ነው። በሶማሌ ክልል የአጀንዳ ማሰባሰብ የምክክር መድረክ መካሄድ ጀመረ። የአዲስ አበባ ከንቲባ አዳነች አቤቤ ከካሳንችስና አካባቢው በመልሶ ልማት ለተነሱ ዜጎች አገልግሎት የሚውል ትምህርት ቤትን የመሰረተ ድንጋይ አስቀመጡ። አራት የእስራኤል ወታደሮች በሂዝቦላ ሰው አልባ አውሮፕላን ተገደሉ። ተመልካቾች የብሔራዊ ሰንደቅ ዓላማ ቀን ለ17ኛ ጊዜ በአገር አቀፍ ደረጃ እየተከበረ ነው። በአማራ ክልል ሰንደቅ ዓላማችን ለብሔራዊ አንድነታችን ለሉዓላዊነታችንና ለኢትዮጵያ ከፍታ በሚል መሪ ሀሳብ በተለያዩ ዝግጅቶች ተከብሯል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ ሰንደቅ ዓላማችን የነጻነታችን የሉዓላዊነታችንና የብሔር ብሔረሰቦችና ሕዝቦች የጋራ ምልክት የአንድነታችንም መገለጫ ነው ብለዋል። አንዳንድ የአፍሪካ ሀገራት የሰንደቅ ዓላማ ቀንን ከነጻነት ቀናቸው ጋር አስተሳስረው እንደሚያከብሩ ያነሱት ርዕሰ መስተዳድሩ፣ እኛ ግን ያለመገዛትንና ጽናትን እንዲሁም የብሔር ብሔረሰቦች በመፈቃቀር ላይ የተመሰረተ አንድነትን በማጽናት እናከብረዋለን ብለዋል። ሰንደቅ ዓላማችን በበርካቶች ከቅኝ ግዛት ቀንበር ለመላቀቅ ሲታገሉ ለነበሩ የአፍሪካ ሀገራት ጭምር አሁንም ድረስ የነጻነት ምልክትና የፓን አፍሪካኒዝም አቀንቃኞች አርማ ሆኖ መዝለቁ ለኢትዮጵያውያን ሁሉ ትልቅ ኩራት መሆኑንም ገልጸዋል። በአማራ ክልል የሚስተዋለውን የጸጥታ ችግር ለመቅረፍ ትግል እየተደረገ ባለበት ወቅት በዓሉ መከበሩ ህብረ ብሔራዊነትን ለማነቃቃት ፋይዳው የጎላ መሆኑንም ተናግረዋል። የአገር አንድነትና የሰንደቅ ዓላማ ክብርን ለማጽናት እየተዋደቁ ላሉ የጸጥታ ኃይሎችም ክብርና ምስጋና ይገባቸዋል ብለዋል። ሀገራችን በዘመናት ሂደት ሰንደቅ ዓላማዋን አንግበው ለሉዓላዊነት የተዋደቁላት ጀግኖች አባቶችና እናቶች አገር በመሆኗ አሁንም ሰንደቅ ዓላማዋን በማንገብ
ሊያፈርሷት የተነሱትን ጠላቶችን አሳፍሮ በመመለስ የሀገር አንድነትንና የባንዲራን ክብር ለማጽናት መስዋዕትነት እየከፈሉ ላሉት የሀገራችን የመከላከያ ሰራዊት አባላት ሌሎች የፌዴራል የጸጥታ ኃይላትና እንደዚሁም ደግሞ ለክልላችን የጸጥታ አካላት በዚህ የሰንደቅ ዓላማ የክብር ቀን ከፍተኛ ምስጋና ላቀርብ እወዳለሁ። የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ በዓሉ ሲከበር ነጻነቷን ጠብቀው ያስረከቡን ቀደምቶቻችን የከፈሉትን መስዋዕትነት በማሰብና ለሀገራችን ሁለንተናዊ ከፍታ የበኩላችን ድርሻ ለመወጣት ቃላችንን በማደስ ሊሆን ይገባል ብለዋል። ሰንደቅ ዓላማችን የሉዓላዊነታችን ምሰሶ፣ የአይበገሬነታችን መገለጫ፣ የአርበኝነታችን ምስክር፣ የብዝሃነታችን መተሳሰሪያ ገመድ፣ በትውልዶች መስዋዕትነት ያስጠበቅነው የኢትዮጵያዊነት የነጻነት ምልክት ነው። የብሔራዊ ሰንደቅ ዓላማ ቀን በዓል መከበሩ ሀገራዊ አንድነትን፣ ብሔራዊ መግባባትን ለማጠናከር አኩሪ መስዋዕትነት ከፍለው ነጻ ሀገር ላስረከቡ ጀግኖች እናትና አባቶቻችንን እያስታወስን ወንድማማችነትና እህትማማችነትን በማጠናከር ብሔራዊ አንድነትን ማጽናትና እኛም ገናና ታሪካችንን ወደ አዲስ ምዕራፍ ለማሸጋገር ቃላችንን የምናደስበት ቀን። ሰንደቅ ዓላማችን አባቶች ወራሪን አሸንፈው ሉዓላዊነታችንን ያስጠበቁበት አርባ በመሆኑ በአግባቡ ልንጠብቀው ይገባል ሲሉ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ተናገሩ። የሰንደቅ ዓላማ ቀን ሰንደቅ ዓላማችን ለብሔራዊ አንድነታችን፣ ለሉዓላዊነታችንና ለኢትዮጵያ ከፍታ በሚል መሪ ቃል በሲዳማ ክልል በተለያዩ ዝግጅቶች ተከብሯል። የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ሰንደቅ ዓላማ የአገር ክብርና የሉዓላዊነት መገለጫ ነው ብለዋል። ኢትዮጵያ በየዘመኑ በተለያዩ ኃይሎችና ፈተና ቢያጋጥማትም በጀግኖች ልጆቿ እየመከተች ተሻግራለች ያሉት ርዕሰ መስተዳደሩ የዚህ ዘመን ትውልድም ድህነትን የማሸነፍ ኃላፊነት አለበት ብለዋል። ሰንደቅ ዓላማ ማለት የአንድነታችን ምልክት፣ የሀገር ክብር፣ የሉዓላዊነትና የስልጣን ባለቤትነት መገለጫ ነው። ሰንደቅ ዓላማችን የተገኘው በደም ዋጋ ተከፍሎበት ነው። ስለዚህ ሰንደቅ ዓላማ ሲባል እንደ ቀላል የሚታይ ነገር አይደለም፣ ክብር ነው። ዛሬም ቢሆን አርበኝነት የሚያስፈልጋቸው በርካታ ጉዳዮች አሉ። ድህነትን ለመዋጋትና ለመታገል ቆርጦ የተነሳ ትውልድ ሲሆን ድህነትን ለማሸነፍ የሚታገል አርበኛ ትውልድ ይሆናል። በዚህ ሂደት ድንጋይ ፈልጠን ለሙን ምድራችንን አለምተን እንዲሁ በከንቱ የሚፈሰውን ውሃችንን አቅበን ክረምት ከበጋ አመርተን በከፍተኛ ደረጃ ምርታማነትን በማሳደግ ኪሶቻችንን በገንዘብ ሆዳችንን በምርጫ ምግብ እንዲሁም አንገት ቀና ያደረግን የበለጸግን ህዝቦች መሆን በእጃችን ያለ ጉዳይ መሆኑን በመረዳት አርበኛ ሆነን ልንታገል ይገባል። እንደ ሪፖርተራችን አስረሳው ወገሼ ዘገባ ሰንደቅ ዓላማ የትውልዱ የጀግንነትና የጽናት ምልክት ነው ያሉት የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ፋንታ የከበደ በበኩላቸው እለቱ ሲከበር የሰንደቅ ዓላማን ክብር በመዘከርና ግንዛቤ በመፍጠር ሊሆን እንደሚገባ ተናግረዋል። በባንዲራችን ብዙ ትግል ታግለን አሸንፈናል። አሁንም ለመታገል የተዘጋጁ የአባቶቻቸውን ፈለግ ተከትሎ ያሉ ወጣቶች አሉን፣ ዜጎች አሉን። የማትበረከክ ሀገር መሆኗን የምናሳየው በባንዲራችን ስለሆነ ለባንዲራችን ክብር እንስ። ለባንዲራ ያለን ክብር ሁላችሁም እየሰጣችሁ በያላችሁበት ቦታ ዛሬ ብቻ ሳይሆን በህይወት በምንኖርበት ዘመናችን ሁሉ ስለ ባንዲራ እያወሳን የምንኖርበት ሂደቶች እንደሚቀጥሉ ተስፋ አደርጋለሁ። ተፈጥሮ የራሷ የሆነ መለያ እንዳላት ሁሉ የአገር መለያ ሰንደቅ ዓላማ ነው ሲሉ የአፋር ክልል ርዕሰ መስተዳደር አወል አርባ ገለጹ። 17ኛው የሰንደቅ ዓላማ ቀን በአፋር ክልል ሰመራ ከተማ ተከብሯል። በክብረ በዓሉ ላይ ተፈጥሮ የራሷ የሆነ መለያ እንዳላት ሁሉ የአገር መለያ ሰንደቅ ዓላማ ነው ያሉት ርዕሰ መስተዳደሩ ቀደምት ጀግኖቻችን የከፈሉትን መስዋዕትነት በልማትና በዴሞክራሲ ግንባታ በማጠናከር ዜጎች ከልመና ተላቀው አገራችን እንድትበለጽግ በቁርጠኝነት እንሰራለን ብለዋል። የአፋር ክልል ምክር ቤት አፈ ጉባኤ ወይዘሮ አሲያ ከማል በበኩላቸው የአገር መከላከያ ሰራዊት ለሰንደቅ ዓላማ የከፈሉትን መስዋዕትነት ለመጪው ትውልድ ለመዘከር በየዓመቱ የሚከበረው የሰንደቅ ዓላማ ቀን በተለየ መልኩ እያከበርን እንቀጥላለን፣ የሀገራችንን ብልጽግና ወደ ከፍታ እናሸጋግራለን ብለዋል። በአፋር ክልል ሰመራ ከተማ በተከበረው የ17ኛው የሰንደቅ ዓላማ ቀን የመከላከያ ሰራዊት፣ የፌዴራል ፖሊስ አባላት፣ የክልል ፖሊስ አባላት፣ የክልሉ ከፍተኛ አመራሮችና የሰመራ ከተማ ነዋሪዎች ተገኝተዋል።
ተመልካቾች የሰንደቅ ዓላማ ቀን በቤንሻንጉል ጉሙዝ ክልልም በተለያዩ ዝግጅቶች ተከብሯል። ባሶሳ ከተማ በተከበረው 17ኛው የሰንደቅ ዓላማ ቀን የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻል ያሰና የክልሉ ምክር ቤት አፈ ጉባኤ ወይዘሮ አስካለ አልቦሮ ሰንደቅ ዓላማ የመስቀል ስነ ስርዓት አካሂደዋል። የቤንሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ አስካለ አልቦሮ ሰንደቅ ዓላማ የሉዓላዊነታችን መገለጫና የአንድነታችን አርማ በመሆኑ ለሰንደቅ ዓላማ ተገቢውን ክብርና ጥበቃ ልንሰጥ ይገባል ብለዋል። ሰንደቅ ዓላማ የአገር ሉዓላዊነት መገለጫና የነጻነት ምልክት ነው። ሰንደቅ ዓላማ የመስዋዕትነት፣ የነጻነት፣ የሉዓላዊነት ብሎም የግዛት አንድነት አርማ ምልክት ነው። ለሰንደቅ ዓላማችን በማንኛውም ቦታና ጊዜ ተገቢውን ክብር መስጠትና ተገቢውን ክብር እንዲያገኝ ማድረግ የሁሉም ዜጋ ኃላፊነትና ታሪካዊ አደራም ጭምር ሲሆን በክልላችን ያለውን የሰንደቅ ዓላማ አጠቃቀም ስንመለከት አያሌ ጉድለቶች ያሉበት፣ ሕግ በሚፈቅደው መሰረት በጠዋቱ 12 ሰዓት የመስቀልና ማታ 12 ሰዓት ላይ ያለማውረድ ችግሮች ዋነኛ ተጠቃሾች ናቸው። ሪፖርተራችን ጀማል አህመድ እንደዘገበው በተለይ በትምህርት ቤቶችና በተለያዩ መስሪያ ቤቶች ለሰንደቅ ዓላማ ተገቢውን ክብር መስጠት እንደሚገባም አፈ ጉባኤዋ ተናግረዋል። የሰንደቅ ዓላማ ክብር የሚገለጸው ከላይ በተገለጸው አግባብ በየዕለቱ በአሰቃቀሉና በአወራረዱ ስነ ስርዓት ላይ በምናሳየው ትግበራና የተቀደደና ቀለሙ ለመለየት የማይቻል ለእይታ የማይማርክ ሰንደቅ ዓላማን ባለመጠቀም እንጂ በዓመት አንድ ቀን በምናክረው በዓል ብቻ ባለመሆኑ ሁላችንም ተገቢውን ክብርና ትኩረት እንድንሰጠው ካደራ ጭምር መልእክቴን ለማስተላለፍ እፈልጋለሁ። ሰንደቅ ዓላማ በብዝሃነት ውስጥ ያለውን በደም የተሳሰረ አንድነት ያጠናከረ የሉዓላዊነትና የአንድነት መገለጫ ነው ሲሉ የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኦሞር ተናገሩ። በጋምቤላ ክልል 17ኛው ብሔራዊ የሰንደቅ ዓላማ ቀን በተለያዩ ዝግጅቶች ተከብሯል። እለቱ በክልሉ ሰንደቅ ዓላማችን ለብሔራዊ አንድነታችን፣ ለሉዓላዊነታችንና ለኢትዮጵያ ከፍታ በሚል መሪ ሀሳብ ነው የተከበረው። የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኦሞር በመርሃ ግብሩ ላይ እንዳሉት ሰንደቅ ዓላማ ጀግኖች ኢትዮጵያውያን በጋራ ሆነው ጠላቶቻችንን አሳፍረው የመለሱበት የማንነታችንና የአንድነታችን ማሳያ ምልክት ነው ብለዋል። ይህ ብሔራዊ ሰንደቅ ዓላማችን የውስጥም ሆነ የውጭ ወረራ ጠላቶቻችን በተለያዩ ጊዜያት የኢትዮጵያን ሉዓላዊነት ለመድፈር በመከሩበት ጊዜ ኢትዮጵያውያን በዘር፣ በጎሳ፣ በቀለም፣ በቋንቋ ሳይከፋፈሉ በአንድነት ሆኖ የሀገራቸውን ሉዓላዊነት ለማስከበር የተዋደቁበት ሕያው የሆነ ኢትዮጵያውያንን የአንድነት ቃል ክዳን ምልክት ነው። የሰንደቅ ዓላማ ቀን በየዓመቱ መከበሩ ፈተናዎችን በጽናት በመሻገር ሰንደቅ ዓላማችን የአሸናፊነታችን መለያ አርማ ሆኖ እንዲቀጥል ያስቻለ ስለመሆኑም ርዕሰ መስተዳድሯ ተናግረዋል። የብሔራዊ ሰንደቅ ዓላማችን በየዓመቱ መከበር በርካታ ፈታኝ ውጣ ውረዶችን ተቋቁሞ አሁን ባለንበት ደረጃ ላይ የደረሰውን እንደ አለት የጠነከረ ኢትዮጵያዊ አንድነታችንና ወንድማማችነት ወደ ላቀ ደረጃ ያደረሰ እና ኢትዮጵያውያን ለሀገራቸው ሉዓላዊነት እስከ ሕይወት መስዋዕትነት ቁርጠኛ ሆኖ ጠላትን ፊት ለፊት በመግጠም በጠላት ላይ እየተራመዱ ከፍ ከፍ ባደረጉት መጠን ኢትዮጵያ መቼም በማንም እንደማትሸነፍ ለማረጋገጥ ያስቻለ የኢትዮጵያውያን መለያ አርማ ሆና ቀጥላለች። የአራት ማዕዘን ዜናችን እንደቀጠለ ነው። ታዋቂው ደራሲ አዲስ አለማየሁ የተወለዱት በ1903 ዓ.ም በዚህ ሳምንት ነበር። መምህር፣ አርበኛ፣ ደራሲና ዲፕሎማት ሆነው ሀገራቸውን አገልግለዋል። በሳምንቱም በታሪክ ዋለልኝ ታምር ተመልክቶታል። ፍቅር እስከ መቃብር። ደራሲ ሐዲስ አለማየሁ ከአባታቸው ከቄስ አለማየሁ ሰለሞንና ከእናታቸው ከወይዘሮ ደስታ አለሙ በደብረ ማርቆስ አውራጃ በጎዛመን ወረዳ በእንጾር ኪዳነ ምሕረት ቀበሌ በ1902 ዓ.ም በዚህ ሳምንት ተወለዱ። ገና በሕፃነት ዕድሜያቸው በቤተ ክርስቲያን የሚሰጠውን ትምህርት በቤታቸው አጠገብና በአባታቸው አገር ደብረ ኤልያስ ሂደው የግዕዝ ትምህርት ቤት ቅኔ ተቀኝተዋል። የቤተ ክርስቲያን ስርዓትንና መንፈሳዊ ትምህርትን በጎጃም ገዳማት በደብረ ኤልያስ፣ በደብረ ወርቅና በዲማ ከቀሰሙ በኋላ በ1918 ዓ.ም ወደ አዲስ አበባ በመምጣት በተለያዩ ትምህርት ቤቶች ትምህርታቸውን ቀጠሉ። ሐዲስ ከተማሪነታቸው ዘመን ጀምሮ በተዋናይነት ይሳተፉ፣ የተውኔትና የመዝሙር ግጥሞችንም ይደርሱ ነበር። ለተወሰነ ጊዜ በአስተማሪነት ሥራ እንዳገለገሉ የፋሽስት ጣሊያን ወረራ ተከሰተ።
ከዚያም ከሉል ራስ ምሩ ኃይለ ስላሴ ጦር ጋር በመራብ ኢትዮጵያ በአርበኝነት ሲዋጉ ቆይተው በመያዛቸው ጣሊያን ከሉል ራስ ምሩ ጋር በግዞት ለሰባት ዓመታት ታስረው ቆይተዋል። ከዚያም ትምርታቸው እንደገና ከገፉ በኋላ በተለያዩ የመንግስት ተቋማት በተለይም በትምርት ሚኒስቴር ለረጅም ጊዜ አገልግለዋል። በማስተዋቂያ ሚኒስቴር፣ በውጭ ጉዳይ ሚኒስቴር፣ በኢየሩሳሌም በተባበሩት መንግስታት ድርጅት በእንግሊዝ ጭምር ሀገራቸውን በአምባሳደርነትና በዲፕሎማት አገልግለዋል። አዲስ አለማየው በርካታ የሥነ ጽሑፍ ሥራዎችን አበርክተዋል። ከነዚህም ውስጥ ታላቅ አድናቆትንና ዕውቅናን ያተረፈው ሥራቸው ፍቅር እስከ መቃብር ነው። ፍቅር እስከ መቃብርን በ1958 የደረሱት ሲሆን የሁለት ሰዎች የፍቅር ታሪክ ላይ የሚያተኩር በጊዜው የነበረውን ወግና ልማድም የሚገልጽ ነው። ጎጃም ዳሞት አውራጃ ውስጥ መንኩሳ በምትባል አገር ቦጋ ለመብራቱ የሚባሉ ብዙ ዘመን በብቸኛነት የሚኖሩ ሰው ነበሩ። እንዲሁም በ1970 ወንጀለኛው ዳኛ፣ በ1980 ደግሞ የልምዣት የተሰኙትን ልብ ወለድ ታሪኮች ለንባብ አቅርበዋል። አዲስ አለማየሁ የአበሻ የወደ ኋላ ጋብቻ የሚል ተውኔት፣ ተረት ተረት የመሰረትን፣ ትዝታ የተሰኙ ጽሑፎችንና የሌሎችን በርካታ ስራዎች ባለቤትም ናቸው። በኢትዮጵያ ስነ ጽሑፍ እድገት ከፍተኛ አስተዋጽኦ በማበርከታቸው ከአዲስ አበባ ዩኒቨርሲቲ የዶክትሬት ማዕረግን ተሰጥቷቸዋል። ክቡር ዶክተር አዲስ አለማየሁ በ94 ዓመታቸው በ1996 ዓ.ም አዲስ አበባ ከተማ በኡራኤል ቤተ ክርስቲያን አካባቢ በሚገኘው መኖሪያ ቤታቸው ከዚህ ዓለም በሞት ተለይተዋል። ለእኒህ ታላቅ ሰው ማስታወሻ ታዲያ በተወለዱበት አካባቢ በደብረ ማርቆስ ከተማ ሐውልት ቆሞላቸዋል። ተመልካቾች አሁን ደግሞ ወደ ውጭ ዜና አልፈናል። ሂዝቦላ ባደረሰው የሰው አልባ አውሮፕላን ጥቃት 4 የእስራኤል ወታደሮች ሲሞቱ በደርዘን በሚቆጠሩ ወታደሮች ላይ ጉዳት ደርሷል። በሌላ ዜና አሜሪካ የእስራኤልን ደህንነት አስተማማኝ የሚያደርጉ የጸረ ቦሊስቲክ ሚሳይሎችን ለቴል አቪቭ መላኳን አስታውቃለች። አለምነው ዋሴ ተጨማሪ አለው። ትናንት እሁድ ቢንያሚና በተሰኘችው የእስራኤል ከተማ ውስጥ 4 ወታደሮች በሂዝቦላ ሰው አልባ ጥቃት ተገደሉ። 58 ወታደሮች ደግሞ ቆስለዋል። ዘ ታይምስ ኦፍ እስራኤል እንደዘገበው ቢንያሚና ሰሜናዊ የእስራኤል ከተማ ነች። ድርጅቱ ባወጣው መግለጫ ጎላኒ ብርጌድ ተብሎ የሚታወቀው ምርጥ የእግረኛ ጦር የልምምድ ጦር ሰፈር ላይ አነጣጥሮ የተኮሰው ሰው አልባ ነው ይህን የከፋ ጉዳት ያስከተለው። የሰው አልቦች መንጋ ተኮስኩ ነው ያለው ሄዝቦላ የጥቃቱን ሁኔታ ሲገልጽ። ሄዝቦላ ሲናገር የእስራኤል እግረኛ ደቡባዊ ሊባኖስ ውስጥ ውጊያውን ቢያፋፍምም ሚሳኤሎች የመተኮስ አቅም እንዳለን የሚያሳይ ነው ብለዋል። የእስራኤል ጦር በበኩሉ ጥቃቱ የደረሰው ትናንት እሁድ ከምሽቱ 1 ሰዓት አካባቢ ነው ብለዋል። ሰው አልባው የወታደሮች መመገቢያ አዳራሽ ጠረጴዛ ላይ ነው የወደቀው ሲል ገልጿል። ሄዝቦላ የሰው አልባውን አይነት አጥፍቶ ጠፊ መሆኑን አስታውቋል። መጠኑ ያልታወቀ ፈንጂ ይዘው ኢላማቸው ላይ ወድቀው የሚፈነዱ ማለት ነው አጥፍቶ ጠፊ ሰው አልቦች። በጥቃቱ ከቆሰሉ ከ4ቱ በከባዱ የቆሰሉ መሆናቸው ታውቋል። 14 ያሉ ደግሞ የደረሰባቸው መቁሰል መካከለኛ ተብሏል። ቀሪዎቹ የተለያየ ቀላል የመቁሰል አደጋ የደረሰባቸው ናቸው። ወደ ተለያዩ የአገሪቱ ሆስፒታሎች በቀዩ የዳይት ኮከብ አምቡላንሶችና በሄሊኮፕተር ተወስደዋል ሲሉ ዜና ዘገባዎች ያመለክታሉ። ትናንት ከእኩለ ሌሊት በኋላ የአይዲኤፍ ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ በሰጡት መግለጫ ስለደረሰው ሁኔታ እየተጠና ነው ብለዋል። ምክንያቱም ሰው አልባው ኢላማው ላይ እስኪወድቅ ድረስ የማስጠንቀቂያ ሲስተሙ አልጮህም ነበርና ነው። አንድ ሰው አልባ ምንም ማስጠንቀቂያ ባልተሰማበት ሁኔታ የአየር ክልላችንን ጥሶ ገብቶም እንዴት ጦር ሰፈራችንን ሊመታ እንደቻለ እንመረምራለን ብለዋል። ከዚህ የተሻለ መከላከል ማድረግ ይኖርብናል ያሉት አድሚራሉ ድንገቱን መርምረንና ከችግሩ ተምረን የመከላከል ብቃታችንን እናሻሽላለን ብለዋል። ዘ ታይምስ ኦፍ እስራኤል እንደተረዳ ወደ እስራኤል የገቡት 2 ከባህር የተተኮሱ ሰው አልቦች ነበሩ። በሰሜን በኩል ያለውን የደህንነት ተግዳሮት የሚመረምር አልማ የተባለው የእስራኤል የምርምር ተቋም እንዳስታወቀው እነዚህ ሚርሳድም ተብለው የሚታወቁ ሰው አልቦች 120 ኪሎ ሜትር ድረስ ማጥቃት የሚችሉና በሰዓት 370 ኪሎ ሜትር መጓዝ የሚችሉ ናቸው። በጉዟቸውም እስከ 40 ኪሎ ግራም ፈንጆች ተሸክመው እስከ 3000 ሜትር ከፍታ መብረር ይችላሉ። የእስራኤል ራዳሮች 2ቱንም ሰው አልቦች ድካ አግኝተው በመከታተል
አንደኛውን የሃይፋ ከተማ የውሃ ዳርቻ ላይ ሲደርስ ተመቶ ወድቋል። ሁለተኛው ሰው አልባ ደግሞ የእስራኤል ጦር ጀቶችና ሄሊኮፕተር ቢከተሉትም ድንገት ከራዳር እይታ በመጥፋቱ የእስራኤል ኃይሎች ክትትላቸውን መቀጠል ሳይችሉ ቀርተዋል። የዚህ ምክንያቱ ሰው አልባው ቁልቁል ወርዶና ወደ መሬት ተጠግቶ መብረር በመጀመሩ ሳይሆን እንዳልቀረ ታምኗል። ሰው አልባው ወደ መሬት ዝቅ ብሎ ከራዳር እይታ በመውጣት ወይ ተከስክሷል አሊያም በወገን ተኩስ ተመቷል በሚል የአደጋ ማስጠንቀቂያ ጩኸት ሳይስተጋባ ቀርቷል። ትናንት እሁድ ከእነዚህ ሰው አልቦች በተጨማሪ እስራኤል ላይ ከ115 በላይ ሚሳይሎች መተኮሳቸው ታውቋል። ሚሳይሎቹ አልፎ አልፎ በሃይፋ ከተማና ቀኑን ሙሉ በገሊላ ከተማ የማስጠንቀቂያ ጩኸት እንዲስተጋባ አድርገዋል። በእነዚህ ጥቃቶች የደረሰ ጉዳት የለም። በሌላ ዜና ዩናይትድ ስቴትስ አሜሪካ እጅግ የተራቀቀውን ጸረ ቦሊስቲክ ሚሳይሏን ከ100 ተኳሽ አስተኳሾች ጋር ወደ እስራኤል እየላከች መሆኗን አስታወቀች። በምህጻረ ቃሉ ታድ ተብሎ የሚነበበው ይህ ሚሳይል የእስራኤልን የሚጠበቅ የበቀል ጥቃት ተከትሎ ከኢራን ሊሰጥ የሚችለውን የሚሳይል ሩምታ ምላሽ ለመከላከል የታቀደ ነው። አየር መቃወሚያውና ተኳሽ አስተኳሾቹ ወደ እስራኤል እንዲላኩ ትዕዛዝ የሰጡት የዩናይትድ ስቴትስ አሜሪካ ፕሬዚደንት ጆ ባይደን ናቸው። የታድ ሚሳይሎች ራዳር የጠላት ሚሳይሎች ከ150 እስከ 200 ኪሎ ሜትር ርቀት ላይ ሳሉ መቆለፍና መተው መጣል የሚችሉ ናቸው። የታድ ሚሳይሎች መምጣት እስራኤል አየንዶም የብረት ጣራ፣ ዴቪድ ስሊንግ የዳዊት ፉሪሳና አሮ ቀስት ተብለው በሚታወቁ ሶስት ንብርብር የመከላከያ ሲስተሞች ይጠበቅ የነበረው የሰማይ ክልሏን አሁን ደግሞ በአራተኛና ዘመናዊ የአሜሪካ ሚሳይል አጠረች ማለት ነው። ኢራን ባለፈው ሚያዝያ 15 2016 እና በቅርቡ ደግሞ መስከረም 21 ቀን 2017 እስራኤል ላይ በከፈተቻቸው ሁለት ሩምታዎች በጠቅላላው ከ500 በላይ ሚሳይሎች መተኮሱ አይዘነጋም። የአራት ማዕዘን ዜናችን ተጠናቋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። አሸናፊ እንዳለ ነኝ። መልካም ቀን ይሁንላችሁ።